ከዚህ በፊት ሚሊተሪ ነበርኩ ቀድሞ በደርግ ዘመነ መንግስት ማየን ነው ና ሚሊተሪ ነበርኩ ያው በሚሊተሪ ዓለም ላይ ሆኜ ነው አካልን ያጣሁት ያን ሁላ ውለታ ከፍዬ የተረሳው ሰው ነበርኩ በዚህ መንግስት ጊዜ በእውነቱ ነገር ከተጣልኩበት ከሜዳ ተነስቼ ዛሬ ራስን ፊለፊት ዶክተር አቢ ፊት ለመታየት ስለበቃው አቢ እጥጋርጌ ነው ማመሰግነው አይተን ማናቀ ነው አሁን በውጫ ማለፍ ማንችለው አሁን ገብተን ግቢ ውስጥ እንኳን መዝናናትና ማይችለናል ክብር ይስፋ ለመድኃኔዓለም በጣም ደስ የሚል አከባበ ነው የቆደለ ነገር የለም ሁሉ ሙሉ ነው ያጣነውን ያገኘንበት ቦታ ነው ደስ ይላል በጣም ቆንጆ ቦታ ነው በጣም እናመሰግናለን አይተን ያላየነው ነው እንባ እያነቀንም ነገረው ያላየነውን አይተናል ሁሉንም የምንፈልገውን ሁሉ ማናገኝበት ጊዜ ነበረበት ጊዜ እንግዲህ ሁሉን ነገር አይተናል በጣም ደስ ይላል ክብራችሁንም ይኑራችሁ በቃል ለመግለጽ በጣም የሚከብድ ነገር ነው ፋሚሊ ውድ እዚህ ቆሞ እስከ መጣ እንዴ አሁንም እሱ ነው እያልኩኝ እየገረመኝ እያለ ይሄ ቤተሰብን እንዲሰብስቦ ይሄ በምን አይነት ቃል ነው እስካሁን ባለኝ ኤክስፒሪየንስ በጣም ቃል አይገልጸውም ያለው ሁኔታ በጣም ደስ የሚል ሁኔታ ነው ኢትዮጵያዊነታችንን የሚገልጽ ማንነት ራሴን ከወገን መካከል እንዳለው ከመጣሁበት አኳያ ስመለከተው ዛሬ ላይ ነው ራሴን እያየሁ እውነት እንደዚህ አይነት አይኖች የተከፈቱ ወገን ለወገን ሲደርስ በጣም ደስ ያሰኛል ምክንያቱም ማንነትን እንድታይ ወገን እንዳለሽ እንድታይ ያሳይሻል እና በጣም እግዚአብሔር እጅግ አድርጌ አመሰግነዋለሁ እግዚአብሔር ይህን በማድረጋቸው በስጋም በነፍስም ይባርካቸዋል ይሄ በጎ ነገር ነው በዚህ ምድር ላይ ሰው ሲኖር በጎ ከማድረግ በስተቀር ምንም በጎ ነገር የለም ለደሃ የሚሰጥ ለእግዚአብሔር ያበድራል ብድራቱን እግዚአብሔር ይከፍለዋል ነው የሚለው እና ለደሆች የሚራራ ብፁ ነው በታመመም ጊዜ እግዚአብሔር በመኝታው ይረዳዋል ያስመሰግነዋል ተክፉም ያስመልጠዋል ይላል እግዚአብሔር ቃል ስለዚህ በጎ ነገር የእግዚአብሔር ፍቃድ ነውና ይሄንን በማድረጋቸው በእውነት በጣም ደስ ያሰኛል ብዙዎች ይሄንን አርያ ቢከተሉ እና ይሄንን ቢያደርጉ እና መልካም ከመአድርግ በስተቀር ምንም መልካም ነገር የለም በዚህ ምድር ላይ ባሉ ጌታችን ኢየሱስ ክርስቶስ በወለደ ቀን ስለሆነ ሁላችን በክርስትና እምነት ተከታዮች ዘንድ በጣም የሚከበር በዓል ከመሆኑ አንፃር ያው ያከበር ነው የምንገኘው ስለዚህ በእን ባል ምክንያት በማድረግ ሁላችን ማሰብ የሚገባን ነገር ያሰብን በተጓዳኝ ደግሞ ስለ ሀገራችን ሰላምና እድገት ብልጽግና ለተቀን ተክተን መልካም ነገር ማሰብ ይገባናል ስለዚህ ሁላችን የምመለከተን ጉዳይ ስለሆነ በዚሁ እግዚአብሔር እጅግ አድርጌ አመሰግናለሁ ይሁን ማችን አሁን ይህንን ፍቅር ማስጠቱ ከምን መገበው ባለፈ ፍቅር ነው ትልቁ ነገር ፍቅሩን አሳይቶናል ፍቅር ይቀድማን አይደል እዚህ ሁሉም ፍቅር እንዲሰጠን ኢትዮጵያዊ ለኢትዮጵያዊ ቢደርስ ከወደቀው ማይስ ይችል በቃ እንዳልተጣልሽ ትቆጥሪዋለሽ ይህንን ለሁሉም ይድረስ ነው የምለው ለኢትዮጵያ ህዝብ እንኳን ለ2016 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ እግዚአብሔር ምድራችንን ይባርክ ህዝቦችን ብሔር ብሔረሰቦችን ያፋቅ ያዋድልን እና በፍቅር አገራችንን እንድንገነባ አገራችንን እንድናለማ እግዚአብሔር ምሕረትና ቸርነቱን ያድርግልን